አመራርን በሚመለከት ምን ያክል ዝግጁ ነው ለተባለው ያው ሂደት ነው። አመራር በስልጠና በልምድ አሁን ካልኳቸው ኤክስፒሪንስ እየተማረ ያደገ ይሄዳል። ግን አሁን ገና ብዙ ስራ ይጠበቅብናል። ግዥም በሚመለከት በመጨረሻው በጀት አካባቢ ግዢ ይበዛል ለተባለው በመጀመሪያ ቁጠባን በሚመለከት ባለፉት 6 ወራት ከቢሮዎች ብቻ ከአምስት ቢሊዮን ብር በላይ ቆጥበን ለሌላ ልማት አውለናል። ነገር ግን ግዥ የተባሉ ጥሩ ሀሳብ ስለሆነ የገንዘብ ሚኒስቴር ክትትል እንዲያደርግ የተከበሩ የካቢኔ አባላትም ይህንን ማሳሰቢያ ሰምተው ከግንቦት ጀምሮ ግዢ የሚባል ነገር ገንዘብ ሚኒስቴር እንዳይኖር ማድረግ አለ። ማንኛውም ግዢ የፈለገ ሰው አሁን ቀድሞ ይግዛ። ግንቦት ከደረሰ ግን መዝጋትና ከተሻገርን በኋላ በአዲሱ በጀት ሊታይ ይችላል። ባህሪው ዝንባሌው ስላለ ገንዘብ ሚኒስቴር ተካትሎ ያስፈጽም። ምክር ቤቱም ገንዘብ ሚኒስቴርን በመጨረሻ ይጠይቅ፣ አስፈጽመሃል ብሎ ይጠይቅ። ካልሰራም ደግሞ ያው ይጠይቅ ማለት ነው።